ከዛ በኋላ ዛሬ ለነገራችን ላይ የአሰፋ ጣቦን ለማስታወስ ነው ይህ ፕሮግራም የተካሄደው። እዚህ ቤተሰቦች እንዳሉ ሰምተናል። ይሄ ነው እንግዲህ በውስጥ ስሬ ብቻ አልጋ ውስጥ ገባው የሚሆነው እየሆነ ነው። በተንቀሳቀስን ቁጥር ይሄ ደባሪ አልጋ ይንቋቋል። በጣም የሚገርመው ደግሞ የሚያበጣብጡንም ደግሞ የተማሩ ሰዎች ናቸው አይደል? ተልቆ ከሚታገላት ደምረኝ። አዎ ድሮ ናፋቂ ነኝ። ጋሻ ሰፋ ሊያርፍ ምናልባት ስድስት ወር ገደማ ሲቀረው በስልክ አግኝቶኛል። ሲጀምር ሰረው ነው የሚለው ሰላም ማለት በጋ እኔም ስትረግጠኝ ነው ገልጠን የምታውቀው። እሾነኝ ከላይ ያለው ሁሉ ረጋጭ አይሰኝም፣ የረገጠኝ ሁሉ አያሳምመኝም። ያዘር ባጉማዳ ነገር ቤቱ ምሰሶ ላይ ተንጠልጥሎ ነበር። የጎጆውን ህይወት በውበት ቀየርኩት። አወየልጅ ነገር አማራም ሆኑ ወይም ኦሮሞም ሆኑ አይታወቅም። ወይል እንደዚህ ከሆነ ፍነን እንታወቃለን። ታውቀን ዱባይ እንሄዳለን። ዘፈን ዘፈን ነው የጎደለኝ፣ ግጥምና ዜማ ነው ይት ይመስለኛል። ወይም የሉም ብዬ እንኳን ተስፋ አልቆርጥም፣ ግን ለዛ ቢስ ነገር ይሆን ይመስለኛል። ትንሽ የለዛ ነገር ይሄ ስንነጋገር ለዛ የሚባለው ነገር እንድት ብሎ ካለቀብን ቆየ። ሚሊሻዎች እና አስተኮሰ ሁሉ ከዛ ተባረረ። የምሬ ነው ባያስተውስ አርፎ ይቀመጥ። ከዛ በኋላ እኮ አራት ወንድ ነው የወለደው። የምሬ ነው ብላችሁ